ፐርፌክት ሶ ዛሬ የምናወራው ስለ ሶፍትዌር ዴቨሎፕመንት ላይፍ ሳይክል ነው። ምንድነው ኢንክሉድ የሚያደርገው አንድ ፕሮዳክት ወይም ደግሞ አንድ ፕሮጀክት ኢንቮልቭ በምንደረግበት ጊዜ ወርክ ፎርስ ውስጥ በምንገባበት ጊዜ ምን ነገሮች ነው ማሰብ ያለብን? ሶፍትዌር ዴቨሎፕመንት ላይፍ ሳይክል ስንልስ ዴፊኒሽኑ ምንድነው? from the terminology itself እንደምታዩት ሳይክል ነው። ግን ሳይክል ከሆነ which means ፌዞች አሉት ማለት ነው። ከአንዱ ወደ አንዱ የምንሄድበት ፌዝ ይኖራል ማለት ነው። ልክ አንድ ቤት ስንሰራ መጀመሪያ ምን መዘጋጀት አለበት? መሬት ሊኖር ይገባል አይደለ? ቤት የምንሰራበትን ከዛ ቀጥሎ ማቴሪያሎች ያስፈልጉናል። ወደ ማቴሪያሎች ምናምን ከመሄዳችን በፊት ግን እነዚህ የሚያስፈልጉንን ነገሮችን ከመሰብሰባችን በፊት ግን ዲዛይን ያስፈልገናል አይደለ? ቤቱ መጀመሪያ ወረቀት ላይ ይሄን ይመስላል ተብሎ ዲዛይን መደረግ መቻል አለበት። ከዛ ወደ ምን እንቀጥላለን? ቤቱን ወደ መስራት እንሄዳለን። ፋይናሊ ቤቱ ከተሰራ በኋላ እንገባበታለን ማለት ነው። ሶፍትዌር ዴቨሎፕመንት ላይፍ ሳይክል በተመሳሳይ መልኩ አስቡትና it's almost the same thing ማለት እንችላለን in a sense አንድ ፕሮጀክት from its initiate ከተደረገበት ጊዜ ጀምሮ መጨረሻ ላይ ወደ ዩዘር በሚሄድበት ጊዜ ያለው ፌዝ ማለት ነው ሶፍትዌር ዴቨሎፕመንት ላይፍ ሳይክል። why do we need software development life cycle? ዝም ብለን ለምን ፕሮጀክቱን አንሰራው? ለምሳሌ አንድ ፕሮዳክት የምንሰራ ከሆነ ኢቲኤል ፕሮሰስ ካለን አብዛኛዎቻችሁ ዳታቤዝ የተማራችሁ ሰዎች አንድ ኢቲኤል ኦር ማይግሬሽን የምንሰራ ከሆነ ለምን ዝም ብለን ማይግሬት አናደርግም አይደለ? instead of just having this principle called software development life cycle ለምን ዝም ብለን አንሰራው? what is the need of it? why? what is the reason behind it የሚለውን አንድ ነገር efficiently ቅድም አሁን ሲጠቅሰው እንደነበረው and with minimum cost ለመስራት ከተፈለገ we need an effective planning ያስፈልገናል ማለት አይደለ? ስለዚህ እንደዛ ለማድረግ software development life cycle በጣም ኢኒሻል ነው ማለት essential ነው ማለት okay so when we talk about software development life cycle we're not just talking about the terminology ስለ terminology ብቻ አይደለም ወይም ደግሞ ስለ ኮንሰፕቱ ብቻ አይደለም ያወራን ያለነው ስለ software development life cycle ስናወራ አንድ ነገር መጀመሪያ ዲዛይን በሚደረግበት ጊዜ የሚወስደው ኮስት ካልኩሌት እናደርጋለን እናስባለን then ማን ነው ኢንቮልቭ የሚደረገው in terms of human responsibility in terms of stakeholder responsibility ደግሞ እናያለን ማለት ነው። ከዛ ይሄን ነገር ከሰራ ነው በኋላ እንዴት ነው ቴስት የምናደርገው? ምክንያቱም ወደ ዩዘር መሄድ ከሆነ እንዴት ነው ማየት ያለብን? እንዴት ነው ሪዛልቱን ዲስፕሌይ የሚያደርገው? ዩዘሩ በምን መልኩ ነው የሚያየው? ኤረር ቢፈጠር በመሃል እንዴት ነው የሚሰራው የሚለውን ደግሞ መታየት መቻል አለበት ወደ ዩዘሩ ከመሄዱ በፊት። ኦኬ ይሄ ሁሉ ፕሮሰስ ካለፈ በኋላ ደግሞ ይሄ ማቴሪያል፣ ይሄ ፕሮዳክት፣ ይሄ ሶፍትዌር፣ ይሄ ሲስተም፣ ይሄ ኢንፍራስትራክቸር ሬዲ ነው በዩዘር ለመጠቀምና እንዴት ነው ወደ ዩዘርስ ምን ልከው ዲፕሎይመንት ፌዝ ማለት ነው። then finally okay ዩዘሮች እየተጠቀሙት ነው ይሄንን ነገር ግን በመሃል የሚፈጠሩ ትላንትና ኢብሮስ አሳያችሁ እንደነበረው በመሃል ችግር ቢፈጠር እንዴት ነው ሜንቴን የምናደርገው ይሄን አፕሊኬሽን ሜንቴን ፌዝ ማለት ነው። ስለዚህ አንዱ ካንዱ ተነጣጥሎ ማይሄድ እርስ በራሱ የተያያዘ አንድ ትልቅ ወጥ ያልሆነ ፕሮሰስ ነው software development life cycle ማለት ነው። okay so it's basically systematic approach so that we can develop a very efficient እና በጊዜ ሂደት ተሻጋሪ የሆኑ አፕሊኬሽኖች ሲስተሞች እና ኢንፍራስትራክቸሮች የሚረዳን ሳይክል ነው ማለት ነው software development life cycle ብለን ስናወራ one thing that እዚህ ጋር ማውራት ማንሳት የምፈልገው ነገር ምንድነው? these days software development life cycle ለብቻው መሄድ ነገር አይደለም። instead of SDLC these days SSDLC ብለን ነው የምናወራው secure software development life cycle። ይሄ አፕሊኬሽን፣ ይሄ ሲስተም፣ ይሄ ኢንፍራስትራክቸር ወይም ደግሞ ይሄ API መሰራቱ ብቻ አይደለም or ይሄ ኢንተግሬሽን መሰራቱ ብቻ አይደለም it has to be secured። ድሮ when there was minimal amount of cyber attack just software development life cycle ብለን security as one part of it እናወራ ነበር። these days security ነው ቀድሞ የሚመጣው despite the fact that ይሄንን application or system ብንሰራው እንኳን if a hacker or if someone intruder breach የሚያደርገው ከሆነ application ዋጋ አይኖረውም አይደለ? ስለዚህ instead of only software development life cycle these days secure software development life cycle የሚል ኮንሰፕትም አለ። ግን
basically we are going to talk about software development life cycle in security included ማለት ነው። so ፌዞች አሉት ስንሰራው instead of just having and project ጀምረን without any planning, without any designing, without ዝም ብለን ከአንዱ ወደ አንዱ እየዘለልን ከምንሄድ ለምን በፌዝ አናደርገውም ነው the main concept behind having phases and responsible parties እነማን እንደሆኑ የምናይበት ምክንያት ማለት ነው። ለምሳሌ አሁን አናላይሲስ ላይ የሚሰራ ሰው ሜንቴናንስ ላይ የምናስገባው ከሆነ it's going to be a clash, right? This guy, he doesn't have the skill set, he doesn't have the interest, as a matter of fact ላይኖረው ይችላል፣ ኢንተረስትም ላይኖረው ይችላል። ስለዚህ እያንዳንዱ ፌዝ አንድ ፕሮጀክት ተጀምሮ ወደ ዩዘር ከመሄዱ በፊት እያንዳንዱ ፌዝ ምን ኢንክሉድ ያደርጋል፣ ማን ነው ሪስፖንሲብል የሆነ ፓርቲ እና ምን ፊቸሮች አሉት የሚለው ዲፋይን መደረግ መቻል አለበት ማለት ነው ኢን ሶፍትዌር ዲቨሎፕመንት ላይፍ ሳይክል። ኦኬ ሶ the first phase ወይም ደግሞ የመጀመሪያው ምዕራፍ አንድ ፕሮጀክት ስናስብ አናላይሲስ ነው ወይም ደግሞ sometimes ስናወራው ሪኳየርመንት ጋዘሪንግ ኤንድ አናላይሲስ ብለን እንጠራዋለን። ለምሳሌ አሁን አንድ ኢሹ እናንሳና ዘን ኢሹ ላይ ፎከስ አድርገን እንድናወራ ማለት ነው። ለምሳሌ አሁን ዳታ ማይግሬሽን ነው ፕሮጀክቱ ተብሎ ቢታሰብ የመጀመሪያ ነገር የምናስበው ከየት ነው ዳታ ማይግሬት የምናደርገው፣ እንዴት ነው ሎጊን የምናደርገው፣ ኢዘር አውተንቲኬሽን ፕሮሰስ አለ ወይ፣ ምን አይነት ዳታስ ነው ኩዌሪ የምናደርገው ኦን ኤቭሪዴይ ቤዚስ ይሄ ማይግሬት የሚደረግ ዳታ ካለ። ስለዚህ እነዚህ ነገሮች መታወቅ መቻል አለባቸው አይደለ? ስለዚህ ኢንስቴድ ኦፍ ዝም ብለን ዳይሬክትሊ ዳይቭ ኢን አድርገን ኦኬ ዳታ ማይን እናድርግ ወይም ደግሞ ዳታ ማይግሬት እናድርግ ከምንል መጀመሪያ we have to know all the details of the stakeholder or the client መታወቅ መቻል አለባቸው ማለት ነው። ኦኬ so in terms of knowing what we have to do ፕሮጀክቱን ከመጀመራችን በፊት we have to analyze ማድረግ መቻል አለብን። ጭንቅላታችን ላይ መሳል መቻል አለብን። ክሊር የሆነ ፒክቸር ሊኖረን ይገባል። ኦኬ የክላይንቱ ኒዶች ምንድናቸው ወይም ደግሞ የኢንድ ዩዘሩ ኒዶች ምንድናቸው። ስለዚህ ኒድ ለማወቅ ደግሞ መጠየቅ ያስፈልጋል። that's why we have to do planning, requirement gathering and analysis. Some companies or some lines of businesses አንድ ላይ ያስቀምጧቸዋል ፕላኒንግ ሪኳየርመንት ጋዘሪንግ ኤንድ አናላይሲስ። አንዳንድ ካምፓኒዎች ደግሞ ለያይተው ሊያስቀምጡት ይችላሉ። ፕላኒንግ ለብቻ፣ ሪኳየርመንት ጋዘሪንግ ለብቻ፣ ሪኳየርመንት ጋዘሪንግ አናላይሲስ ለብቻ ሊያስቀምጡት ይችላሉ። በት ኢን ተርምስ ኦፍ አንድ ፕሮሰስ ካወራናቸው ፕላኒንግ ሪኳየርመንት ጋዘሪንግ ኤንድ አናላይሲስ አንድ ላይ የሚቀመጥ ፕሮሰስ ይሆናል ማለት ነው። so when we say planning, we are planning to do this project, ይህንን ፕሮጀክት የምንሰራበት መንገድ ይሄ ነው ብለን ከክላይንቶቻችን ጋር እናወራለን ማለት ነው። then okay በዚህ መልኩ የምትሰሩት ከሆነ ይሄንን ኢንፎርሜሽን ያስፈልጋችኋል። ዳታቤዛችን ይሄን ይመስላል፣ ሎጊን የምታደርጉበት መንገድ ይሄን ይመስላል፣ አውተንቲኬት የምታደርጉበት መንገድ ይሄን ይመስላል። ከዚህ ዳታቤዝ ወይም ደግሞ ከዚህ ዳታ ዌርሃውስ የምታመጡት ዳታ ይሄንን ይመስላል፣ ስትራክቸሩ ይሄ ነው፣ ዳታ ታይፖቹ ይሄን ናቸው ብሎ መነጋገር ማለት ነው ከክላይንት ጋር። ክላይንቱ ኢንፎርሜሽን ይሰጣችኋል፣ እናንተ ደግሞ ትመዘግባላችሁ ማለት ነው። ኦኬ software development life cycle on every day of your work ታገኙታላችሁ። ዳታቤዝ አድሚን ብትሆኑ፣ ዴቭኦፕስ ብትሆኑ፣ ሶፍትዌር ዴቨሎፐር ብትሆኑ፣ ሴልስፎርስ ዴቨሎፐር ብትሆኑ የትኛውም ቦታ ላይ ከእያንዳንዱ ፌዝ ጋር እንትን ማለታችሁ አይቀርም፣ መገናኘታችሁ አይቀርም። so it's not ላንዱ ሰብጀክት ማተር ብቻ የሚሰጥ ጉዳይ አይደለም። so coming back to planning, requirement gathering and analysis ይህንን ሁሉ ጥያቄ ስትጠይቁ በሁለት መልኩ ይከፈላል። the first one is technical requirement gathering ወይም ደግሞ ቴክኒካል ሴሽን እንለዋለን። ቴክኒካል ከሆኑ ሰዎች ጋር ወይም ደግሞ ዳታቤዝ የምታወሩ ከሆነ ዳታቤዝ ዴቨሎፕመንት ኦር ኤስኤስአይኤስ ላይ ከሆነ ኤስኤስአይኤስ ወይም ዳታውን ይህንን ቴክኒካሊቲውን በደንብ የሚያውቁ ሰዎች ጋር ቴክኒካል ሴሽን ሪኳየርመንት ጋዘሪንግ ታደርጋላችሁ። የቢዝነስ ደግሞ ይኖራል። የቢዝነስ ስንል ምንድነው ኒዱ የካምፓኒው ኦር የስቴክሆልደሩ ኦር የክላይንቱ ምንድነው ማሳካት የፈለገው፣ ፕሮብሌሞቹ ምንድናቸው፣ ሶልቭ መደረግ የተፈለገው ነገር ምንድነው። ይሄ ከቴክኒካል አንፃር የሚፈታል፣ ከቢዝነስ አንፃር የሚፈታል። ኦኬ ይሄን የመሰለ ሶሉሽን እንሰጣችኋለን። ምንድነው ኤክስፔክቴሽናችሁ? አት ዘ ኤንድ ኦፍ ዘ ዴይ ኤክስፔክት የምታደርጉት ነገር ምንድነው? በምን መልኩ ብንሰራው ይሻላል? ፕሪፈረንስ የሚፈልጉበት መንገድ። ለምሳሌ አሁን no we don't want you to use basic authentication የሚሉ ከሆነ you guys need to find another solution።
ኢንስቴድ ኦፍ ዩዘር ኔም እና ፓስወርድ ከመጠቀም ሌላ መጠቀም መቻል አለባችሁ። አይ ይህንን ዳታ ማይን የምታደርጉበት መንገድ ወይም ኩዌሪ የምታደርጉበት መንገድ ኢንስቴድ ኦፍ ዩዚንግ ዳይናሚክ ኩዌሪስ ዋይ ዶንት ዩ ጋይስ ቢልድ አስ ስቶር ፕሮሲጀር ሊሏችሁ ይችላሉ። ራይት ሶ ዩ ጋይስ ሃቭ ቱ ኖው ምን እንደሚፈልጉ ፕሪፈረንሳቸው ምን እንደሆነ ኤንድ ዩ ጋይስ ሃቭ ቱ ኖው ኦልሶ ኮንስትሬንትስ ምንድን ነው ይህንን ነገር እንዳናደርግ የሚያግደን ነገር ምንድን ነው? ሶ ፍሮም ዲስ አይ አም 100% ሹር ዳት ምን መውሰድ ትችላላችሁ? ቬሪ ኢፌክቲቭ የሆነ ኮሚኒኬሽን ኤንድ ሻርፕ የሆነ questioning and answering ሊኖር ይገባል ማለት ነው። ፕላኒንግ ሪኳየርመንት ጋዘሪንግ ኤንድ አናላይሲስ ቢካዝ ዩ ሃቭ ቱ ሃቭ ቬሪ ኒት ኤንድ ክሊን የሆነ ዶክመንት መውጣት መቻል አለበት። ከዚህ እንመጣለን ወደዛ ሁለተኛው ፌዛችሁ የሚሆነው ማለት ነው። ይህንን ከተጨረሳችሁ በኋላ the end result of having a good planning requirement gathering and analysis and ራሱን የቻለ ቪዥዋላይዝ ሊደረግ የሚችል ፕሮጀክቱን የሚያሳያችሁ ዶክመንት ማውጣት ነው። ኦኬ ዲዛይን ዶክመንት ብለን እንጠራው ማለት ሶ ይሄን ካውጣጣችሁ በኋላ ኢንፎርሜሽን ከሰበሰባችሁ በኋላ ናው አክሽን ትጀምራላችሁ ማለት ነው። በእያንዳንዱ ቦታ ላይ ማን መስራት እንዳለበት ምን መደረግ እንዳለበት ስለምታውቁ አሁን ፒክቸር አላችሁ። አናላይሲስ ላይ ብዙ ጊዜ ኢንቮልቭ ወይም ደግሞ ሪኳየርመንት ጋዘሪንግ ላይ አናላይሲስ ላይ ፕላኒንግ ላይ ኢንቮልቭ የሚያደርጉ ሰዎች ፕሮዳክት ኦነር፣ ፕሮጀክት ማናጀር፣ ቢዝነስ አናሊስት፣ ሲቲኦ sometimes not most of the time ኢንቮልቭ ያደርጋሉ። ስቴክ ሆልደሮቹ እነዚህ ይመስላሉ። ፕሮዳክት ኦነር ስንል ፕሮጀክት ተጀምሮ እስኪያልቅ ድረስ ይህንን ፕሮዳክት ኦን የሚያደርገው ኢንዲቪዥዋል ማለት ነው። or it can be a couple of individuals። ፕሮጀክት ማናጀር ሲባል ፕሮጀክቱ ከመጀመሪያ ጀምሮ እስከ መጨረሻ እስኪሄድ ድረስ ኒዶቻችሁን በማሟላት ኮንስትሬንት ካላችሁ በመፍታት if there are any difficulties እየገጠማችሁ ያለው ከፕሮዳክት ኦነሩ ጋር ተነጋግሮ ከስቴክ ሆልደሮቹ ጋር ተነጋግሮ እንዲፈቱ ማድረግ ማቴሪያሎችን ማሟላት የሚሰራላችሁ ሰው ነው። ቢዝነስ አናሊስት ማለት ደግሞ የሚመጣው ዳታ ይሄ ነው ማስገባት ያላችሁ በዚህ መልኩ ነው ብሎ ከእናንተ ጋር የሚሰራ ማለት ነው። አዘ ዲቨሎፐርስ ይሄንን ነው የምትሰሩት። ኦኬ ሲቲኦ ደግሞ ቤዚካሊ ዲ ሃየር ማን ኦን ደ ጌም ማለት ነው። ጌም ፕሌየሩ እሱ ነው። ከላይ ሆኖ ፕሮዳክት ኦነሩም ፕሮዳክት ማናጀሩም ቢዝነስ አናሊስቱም ዲቨሎፐሩም ኤቭሪዋን ኦን የሚያደርገው ሊድ የሚያደርገው ሲቲኦ ይሆናል። ሞስት ኦፍ ዘ ታይም they don't involve but sometimes they might. So now አንዱን ፕሮሰስ ጨርሰናል ማለት ነው which is basically if you guys can see my another screen requirement ጨርሰናል ማለት ነው። requirement ከጨረስን our next process is going to be okay ይህንን ሁሉ ኢንፎርሜሽን ስላገኘን እንዴት ነው የምንሰራው ብላችሁ ኢንተርናሊ ትነጋገራላችሁ ማለት ነው። ቤዚካሊ ይሄ ኢንፎርሜሽን አለን ዲቴይል ተደርጓል፣ ቴክኒካሊቲው ዲፋይን ተደርጓል፣ ኮንስትሬንቱ ዲፋይን ተደርጓል፣ ምን ማሟላት እንዳለብን ኤክስፔክቴሽናችን የታወቀ ነው። ኦኬ ይህንን መንገድ ይህንን አፕሊኬሽን በዚህ መልኩ ዲፋይን እናድርገው ብለን ዲዛይን ማድረግ መቻል አለብን ማለት ነው። ለምሳሌ አሁን ኦኬ ይህን እንደዚህ ያለ ባለ 3 ፎቅ ቤት ፈልጋለሁ ሲባል የመጀመሪያ የምናደርገው ምንድን ነው? ኦኬ ይሄ ቤት በእንዲህ አይነት ቦታ ላይ ነው ያረፈው፣ ስለዚህ መስራቱ በዚህ ሊከብድ ይችላል፣ በዚህ ይወጣል፣ በዚህ ይገባል ብለን ዲሳይድ ካደረግን በኋላ አርኪቴክቱ መምጣት መቻል አለበት አይደለ? ማየት አለበት ቤቱ እንዴት ዲፋይን መደረግ እንዳለበት፣ እንዴት መሰራት እንዳለበት መወሰን መቻል አለበት አይደለ? ዲዛይነሩ። ኦኬ ሶ the second phase of software development life cycle is having well articulated ዲዛይን ሊኖራችሁ ይገባል ማለት ነው። ኦኬ ሶ very peculiar የሆነ ፊቸር ነው ኦር ፌዝ ነው ሶፍትዌር ዴቨሎፕመንት ላይፍ ሳይክል ላይ ዲዛይን። ለምንድን ነው እንደዛ የምንልበት ምክንያት if you have a bad design you will have a bad product። ምክንያቱም በተሳሳተ መንገድ ነው እየጀመራችሁ ያላችሁት ማለት ነው። ዲዛይናችሁ ትክክል ካልሆነ then ዲቨሎፐሮቻችሁ ቴስተሮቻችሁ ኢንፍራስትራክቸር ቢልድ የሚያደርጉት ሰዎች ዲፔንድ የሚያደርጉት ዲዛይን ላይ ነው። ኦኬ ስለዚህ at the end of the day if you guys are starting with a bad design በተሳሳተ ዲዛይን እየጀመራችሁ ከሆነ your product is not going to be the same right? so በዛ መልኩ አንደርስታንድ ልታደርጉት ይገባል ማለት ነው። ሪኳየርመንታችሁ አናላይዝ ከተደረገ በኋላ ፕላኒንግ ከያዛችሁ በኋላ then at the end of the day ደግሞ የተሻለ ፕሮዳክት እንድታወጡ ዲዛይናችሁ very clean መሆን መቻል አለበት። okay yeah so in terms of ዲዛይን ስናወራ ሁለት ነገሮች አሉ።
ኦን ሃይ ሌቨል የምታወጡት አርኪቴክቸር ይኖራል ወይም ደግሞ ዲዛይን። ይሄ ማለት ሲስተማችን ሶርስ ሲስተማችን ሲኩዌል ዳታቤዝ ነው። መሄድ የምንፈልገው ወደ ዌርሃውስ ነው ኦር ወደ ሌላ ዴታቤዝ ነው ኦር ፋይል ሲስተም ነው ዋትኤቨር። ዝም ብሎ ሃይ ሌቨል ዳታዎቻችን የሚመጣው ዳታ ይህንን ይመስላል ብላችሁ ኦን ሃይ ሌቨል ዲቴይል ሳትገቡ የምታወጡት አርኪቴክቸር ሊኖራችሁ ይገባል ዲዛይን ላይ ማለት ነው። ኦኬ ዘን ዩዘር ኢንተርፌስ ዲዛይን ካላችሁ ደግሞ መውጣት መቻል አለበት። ዳታቤዝ ዲዛይን ካለበት መውጣት መቻል አለበት። ዘን እነዚህ ሃይ ሌቨል የሆኑ ነገሮች ካወጣችሁ በኋላ አት ዘ ኤንድ ኦፍ ዘ ዴይ ዲቴይልድ የሆነ ኮምፖነንት ዲዛይን ደግሞ መውጣት መቻል አለበት። ቢትዊን ዘ ፕሮዳክት ኦነር፣ ፕሮጀክት ማናጀር፣ ዳታ አናሊስት ኤንድ ዲቨሎፐሮች ኤንድ አርኪቴክቶች ተገጣጥመው አንድ ላይ ሆነው ደግሞ ዲቴይልድ የሆነ ኮምፖነንት ዲዛይን ማውጣት አለባቸው። ይህንን ዳታቤዝ አክሰስ የምናደርግበት መንገድ በዚህ መልኩ ነው። ይህንን አውተንቲኬሽን ሜተድ ያስፈልገናል። ይሄ ዳታ በሚመጣበት ጊዜ ከሬጉላር ካራክተር ወደ ስትሪንግ ተቀይሮ ነው ወደ ሌላ ቦታ መሄድ ያለበት። ኦር ፍላት ፋይል ነው የምንልከው። እያንዳንዱ ነገር ይወጣል ማለት ነው። ዲዛይን መደረግ መቻል አለበት። ራይት አንለስ አዘርዋይዝ እንደ ዴቨሎፐር እናንተ ስራ መስራት አትችሉም። ኢትስ ጎይንግ ቱ ቢ ዋይልድ ዌስት ነው የሚሆነው። ይሄ ዳታ እንዴት ነው የሚመጣው እያንዳንዱ ጊዜ መጠየቅ የለባችሁ። ራይት ሶ ኢት ሃዝ ቱ ቢ ቬሪ ዲቴይልድ የሆነ ዲዛይን መውጣት መቻል አለበት። ከዚህ ፌዝ የምናወጣው ነገር ምንድን ነው ማለት ነው? ኢንድ ሪዛልታችን ኢፍ ዩ ጋይስ ሪሜምበር አት ዘ ቢጊኒንግ ኦፍ አወር ዲስከሽን ምን ብለን ነበር? ዘ ኢንድ ሪዛልት ኦፍ ሪኳየርመንት ጋዘሪንግ ፕላኒንግ ኤንድ አናላይሲስ ኢዝ ሃቪንግ ዌል ዶክመንትድ የሆነ ዶክመንት ዲዛይን እንድንሰራ የሚያገለግለን። የዲዛይን ደግሞ ኢንድ ሪዛልታችን ይህንን ፌዝ ከጨረስን በኋላ ምን ማግኘት መቻል አለብን? ሃይ ሌቨል አርኪቴክቸር እና ሎ ሌቨል አርኪቴክቸር ማግኘት መቻል አለብን ማለት ነው። ኦኬ ልክ ዲዛይን ፌዝ ጨርሰናል። አሁን ወደ ቀጣዩ ፌዝ ለመሄድ ሬዲ ነን የምንል ከሆነ ዘን የሚያስፈልገን ፓርት ኦኬ ዲዛይኑ አለን ማለት ነው። ኦኬ ዲዛይኑን ስለጨረስን ሌትስ ጎ ቱ ዘ ኔክስት ፓርት ኤንድ ሌትስ ዲስከስ ዳት የሚል ማለት ነው። እዚህ ጋር እንዴት ላቋርጥህና ጥያቄ ካላችሁ ኮሜንት ላይ ድሮፕ ማድረግ ትችላላችሁ። ከማለት ኋላ question and answer እንትን ስለሚኖረን yes everybody okay, just trying to make sure. Are we good? Thumbs up. Awesome, great. Now let's go back to our discussion. Naz, if there is any problem or screen or change might you now just start me, okay? Okay, no problem. Perfect. Now on design arganal, everything is ready. አርኪቴክቸሮቻችን ሬዲ ናቸው። አሁን ምን ለማድረግ ሬዲ ነን ማለት ነው? ኦኬ ቤቱን ለመስራት ሬዲ ነን ማለት ነው። ማቴሪያል ተዘጋጅቷል። ቢልደሮች አሉ ተዘጋጅቷል። አርኪቴክቱ ዲዛይን አድርጎ ሰጥቶናል። ስለዚህ በዚች ዲዛይን መሰረት ቤቷ መሰራት መቻል አለባት ማለት ነው። ኦኬ ከዲዛይኑ የምንወጣ ከሆነ ዲዛይን ከተደረገልን ነገር የምንወጣ ከሆነ መስኮቱን በላይ በኩል ልናደርገው እንችላለን ማለት ነው። so we don't want to do that, right? So we have to strictly follow the design. ምክንያቱም ዲዛይኑ የመነጨው the need ወይም ደግሞ the expectation of your client ስለሆነ ማለት ነው። That's why we are going to start development after the designing. ዲዛይን ካደረገን በኋላ now visualize አድርገናል ፕሮጀክታችን። visualize ካደረግነው የኛ ፕሮጀክት ዲቨሎፕመንት እንጀምራለን ማለት ነው። So assume that let's go here. Yeah. Development and implementation. Now, this is the time that you guys are going to code እና write የምታደርጉ ሶፍትዌር የምትሰሩበት ወይም ደግሞ SSIS ፓኬጁን የምትሰሩበት ታይም አሁን ይሆናል ማለት ነው። Now it starts your responsibility. If you guys see on this slide, ዲዛይን ፌዝ ላይ ኢንቮልቭ የሚያደርገው ቅድም እንደነገርኳችሁ አርኪቴክቱ ኢንተርፌስ ዲዛይነሮች ኢንቮልቭ ያደርጋል። ዲቨሎፕመንት ላይ ፍሮንቲንድ ዴቨሎፐር ይኖራቸዋል፣ ባክኢንድ ዴቨሎፐሮች ይኖራሉ። የምትሰሩት ሶፍትዌር ደግሞ ዲፔንድ ያደርጋል። ለምሳሌ አሁን ሞስት ኦፍ ዩ ጋይስ ኢፍ ዩ ጋይስ አር SQL ዴቨሎፐርስ SSIS ትሰራላችሁ፣ ፓኬጆች ትሰራላችሁ። ስለዚህ ዴቨሎፐሮች የሚያስፈልጉበት ፌዝ ነው ማለት ነው። ዴቨሎፕመንት ፌዝ ላይ this is the phase where we actually develop, build the system, the software, the infrastructure or the package.
ኦኬ ዲዛይን አላችሁ አይ ሚን አናላይሲሳችሁን ጨርሳችኋል ዲዛይን ተሰጥቷችኋል በዲዛይኗ መሰረት ኮድ ማድረግ ትጀምራላችሁ ማለት ነው ኦኬ ሶ ኢን ተርምስ ኦፍ ወርክ ይሄ ነው ሜን የናንተ ስራ የሚጀምረው ማለት ነው ሁለት ነገር ኢንቮልቭ ማድረግ ይጠበቅባችኋል እዚህ ላይ you have to write the code according to the specifications that are given to you በተሰጣችሁ ዲዛይን መሰረት ኮድ ማድረግ መቻል አለባችሁ ኮድ ካደረጋችሁ በኋላ ደግሞ ዝም ብላችሁ አታሳልፉትም ወደ ቀጣዩ ፌስ አይደለ in terms of our time በጣም ዲቴይል ወደሆነ ነገር አንገባም እንጂ በጣም ብዙ ነገር ትሰራላችሁ የመጀመሪያው ቤዚክ ሃፒ ፌዝ የሚባለውን ፌስ ትሰራላችሁ in a sense just የምታጣብቋትን ነገር ለምሳሌ አሁን ዳታ ከሲኩዌል ወጥቶ ወደ ዌርሃውስ የሚሄድ ከሆነ ማይግሬት የምታደርጉት ከሆነ ዳታ መጀመሪያ just ኮኔክት የምታደርጉትን ትራንስፎርሜሽኖቻችሁ ምናምን ዲፋይን ታደርጋላችሁ then ቀጥሎ ዲቴይል ትገባላችሁ ማለት ነው ኮዲንጉን ትጽፋላችሁ ኮድ ካደረጋችሁ በኋላ ሎካሊ ቴስት ማድረግ መቻል አለባችሁ ዩኒት ቴስቲንግ የምንለው ማለት ነው ችግር ካለ ዲባግ ታደርጋላችሁ ዲባግ ማለት ኮዱ ላይ ያለ ችግር ለማወቅ ቴስት ስታደርጉ በኮዳችሁ ውስጥ ነው you are not giving it to somebody else you are just testing your own code እናንተ የጻፋችሁትን ኮድ ቴስት እያደረጋችሁት ነው ይሄ ኮድ ይሰራል ወይ ሪኳየርመንቶቹን ያሟላል ወይ በምን ታይምስ ነው የሚኖረው right so ይሄንን ሁሉ ነገር ስትሰሩ one very important point that you guys have to consider here ታይማችሁ ነው ዴሊቨሪ ታይማችሁ ኋላ መተን የምናያቸው ይሄ ሜቶዶሎጂ አለ ኦኬ ይሄን ሶፍትዌር ዲቨሎፕመንት ላይፍ ሳይክል ተማረን እንዴት ነው ታዲያ ማኔጅ የሚደረገው ይሄ የሚለውን ኋላ መተን እናያለን ከትላንትናው የተማራችሁ ትምህርት ጋር ያገናኘን የምናወራው ግን ሶፍትዌር ዴቨሎፕ ስታደርጉ ወይ ኤስኤስአይስ ፓኬጅ ዴቨሎፕ ስታደርጉ ኦር ኢንቴግሬሽን ስትሰሩ ኦር አንድ ሲስተም ስትሰሩ ዴሊቨሪ ታይም አለ ዘላለም እየሰራችሁ አትኖርም አይደለ ስለዚህ መከፋፈል አለባችሁ ፒስ ባይ ፒስ መጀመሪያ ስሞል የሆኑ ታስኮችን ትጨርሳላችሁ ከዛ ኮምፕሊኬትድ የሆኑ ታስኮችን ትጨርሳላችሁ then ቴስት ታደርጋላችሁ ችግር ካለ ዲባግ ታደርጋላችሁ እነዚህ ሁሉ ነገር ለማድረግ ጊዜ ያስፈልጋችኋል አይደለ ስለዚህ at the beginning of your project ጊዜ ስትሰጡ ስንት ጊዜ ያስፈልግሻል ስትባሉ በደንብ ኮንሲደር ማድረግ አለባችሁ እነዚህ ነገሮችን ማለት ነው right ለምሳሌ ኮዱን ለመጻፍ ብቻ 3 ቀን የሚፈጅባችሁ ከሆነ 3 ቀን ካላችሁ what about debugging what about testing right እነዚህ ነገሮች በደንብ ማሰብ ይጠበቅባችኋል ማለት ነው ኮንሲደር ስታደርጓቸው ሞር ኦፍ ወደ ወርክ ፎርስ ስትገቡ ኦር አንዳንዶቻችሁ ወርክ ፎርስ ላይ ያላችሁ እየሰራችሁ ያላችሁ ከሆነ it makes sense የእንትኑ ብቻ የስራው ብቻ ሳይሆን አንድ የተወሰነ ሰዓት ደግሞ for safeguard መስጠት ጥሩ ነው ሁሌም on a daily basis መመክረው on my projects for my people የምትሰሩትን ታይም ብቻ ሳይሆን in case you know የሪኳየርመንት ቼንጅ ቢመጣ ወይም ደግሞ የሰራችሁት ነገር ትክክል ባይሆን immediately ፊክስ አድርጉ ብትባሉ በተጣበበ ሰዓት ውስጥ እንዳትገቡ ታይሙን ኮንሲደር ማድረግ ያስፈልጋችኋል ማለት ነው ሁለተኛው ደግሞ ማየት ያለባችሁ ሁሌም ኦኬ ይሄንን ኮድ ጽፌዋለሁ ወይም ደግሞ ይሄንን ኤስኤስአይስ ፓኬጅ ሰርቼዋለሁ does it really include the requirements that are defined at the first phase of software development life cycle መጀመሪያ ያወራናቸው ሪኳየርመንቶች ወይም ደግሞ የክላይንቱ ኒዶች ያሟላ በደንብ ማየት አለባችሁ ይሄንን ቴስት ስታደርጉ ታገኛላችሁ ለምሳሌ አሁን ልክ ዳታ ማይንድ ስታደርጉ ኩዌሪ ስታደርጉ የሚመጣው ዳታ ትራንስፎርም አድርጋችሁ ስትልኩ on the target system በተባለው መልኩ ማይታይ ከሆነ ሪኳየርመንቱ አልተሟላም ማለት ነው አይደለ ስለዚህ ይሄንን ደግሞ ቼክ ታደርጋላችሁ ማለት ነው ኦኬ then ልክ እናንተ ዴቨሎፕመንቱን ስትጨርሱ ደግሞ ሌላ ስቴክሆልደር ይጠብቃችኋል ማለት ነው ኦኬ ዴቨሎፕመንቱ አሁን አልቋል ዴቨሎፕመንቱ ካለቀ ምን መደረግ መቻል አለበት ቴስት መደረግ መቻል አለበት በተፈለገው መጠን በተፈለገው ፍጥነት እና መጀመሪያ ባስገባናቸው ሪኳየርመንቶች ይሄ የተሰራው አፕሊኬሽን ይሰራል ወይስ አይሰራም ቴስት የምናደርገው ማለት ነው most of the time there are two things that I want you guys to consider most of the time UAT testers አሉ ወይ quality assurance engineers አሉ ይሄንን የሚያደርጉ እናንተ የሰራችሁትን አፕሊኬሽን ሪኳየርመንት ቴስት ኬዝ ያወጣሉ ሪኳየርመንቱን ያያሉ ኦኬ ሪኳየርመንቱ ይሄ ነው
ይህንን ቴስት ኬዝ አዘጋጅተው የእናንተን አፕሊኬሽን ቴስት ያደርጉታል ማለት ነው። ቴስት በሚያደርጉበት ጊዜ የትላንትና ትምህርታችሁን አስታውሱ። ኢፍ they find a problem ባግ ይሆናል ማለት ነው፣ ችግር ይሆናል ማለት ነው። የሰራችሁት ሶፍትዌር ላይ የሰራችሁት አፕሊኬሽን ላይ ያለ ዲፌክት ይሆናል፣ ህጸጽ ይሆናል ማለት ነው። ስለዚህ መስተካከል መቻል አለበት። ምክንያቱም ከሪኳየርመንታችሁ ወጥታችኋል ወይም ደግሞ የተሰራበት መንገድ ትክክል አይደለም፣ ይሄ መስተካከል አለበት ብለው ወደ እናንተ ይመልሱታል ማለት ነው። ቲኬት ክሬት ይደረጋል። ቲኬት ክሬት ከተደረገ በኋላ በምትጠቀሙት ሶፍትዌር ለምሳሌ አሁን ጂራ ሊሆን ይችላል ቲኬቲንግ ሰርቪሳችሁ ኦር ሌላ መንገድ ሊሆን ይችላል። ደን በዛ መልኩ አሳይን ትደረጋላችሁ። የሰራሽው አፕሊኬሽን ወይ ኤስኤስአይኤስ ፓኬጅ ይሄ ነገር ጎድሎታልና አስተካክሉ ተብላችሁ ትሰጣላችሁ ማለት ነው። right then ከተሰጠ በኋላ you have to fix it and it has to be retested again so ፌዙ ይቀጥላል ማለት ነው። ግን ፌዙ ይቀጥላል ስል ዘላለም እየተሳሳታችሁ ዘላለም እንደዛ እየተደረገ ይሄዳል ማለት አይደለም። at some point ሜጀር ይወሰዳል። አይዘር የማይስተካከል ከሆነ ሃየር አርኪቴክቶች ወይም ደግሞ ሊድ ዴቨሎፐሮች ነገሩን እንዲያዩትና እንዲስተካከል ይደረጋል። እስኪስተካከል ድረስ ግን ፌዙ ይቀጥላል ማለት ነው። ኦኬ ሶ ዱሪንግ ቴስቲንግ ብዙ ጊዜ የሚስተዋለው ነገር ምንድን ነው? we're not only talking about the main ክራይቴሪያዎች ብቻ አይደለም እያየን ያለ ነው፣ ወይም ደግሞ ሪኳየርመንቱ ተሟልቷል አልተሟላም ብቻ አይደለም እያየን ያለ ነው። ኖ ይሄ አፕሊኬሽን ፐርፎርማንሱ ምን ይመስላል? ነገ ዛሬ የሚመጣው ኮድ ወይም ደግሞ ዛሬ የሚመጣው የፕሬሸር ኦፍ ዳታ ሎድ ኦፍ ዳታ 50,000 ቢሆን ኦር ላይክ 50 ሚሊዮን ቢሆን ነገ 500 ሚሊዮን ሲሆን እንዴት ነው የሚሆነው? it doesn't only see what is right now አሁን ያለው ነገር ብቻ አይደለም የሚያየው። ከጊዜ በኋላ የአፕሊኬሽን ምን ሊመስል ይችላል? ለምሳሌ አሁን API based እንኳን ካሰብ ነው if some of you are on the MuleSoft side or on the software development side ሊሚት መደረግ መቻል አለበት አይደለ? በየቀኑ የሚመጣው ኮድ 50,000 ከሆነ ነገርም 500,000 ቢመጣ የአፕሊኬሽን አይሰራም። ስለዚህ ይሄ መታሰብ መቻል አለበት ማለት ነው። ሶ ቴስተሮች ይህንንም ማየት ይችላሉ። መብት አላችሁ ይህንን የማየት ፐርፎርማንሳችሁ ችግር አለበት ብለው ወደ እናንተ ይመጣል። ሶ ሪኳየርመንት ብቻ አይደለም የሚያዩት። አይ የመጀመሪያ የተባባልናት ነገር አሟልተሃልና your application is good ማለት ብቻ አይደለም። ኦኬ ሶ it's not ቤዚክ ብቻ አይደለም። ቬሪፊኬሽን ያስፈልገዋል፣ ቫሊዴሽን ያስፈልገዋል። ፋንክሽናሊቲው ቫሊዴት ተደርጓል። ይሄ አፕሊኬሽን በምንፈልገው ኤፊሽንሲ መጠን ዳታ ኢንቴግሪቲ አስጠብቆ ሪዩዘብል ሆኖ ኤንድ ኮንቲኒየስ ሆኖ ሳያቋርጥ some of you as you know it point of failure ያጋጥማል አይደለ? point of failure immediately ሊስተካከል የሚችል ሆኖ መሄድ የሚችል አፕሊኬሽን ነው ተብሎ መታመን መቻል አለበት እንዲያልፍ ወደ ቀጣዩ ፌዝ right ዩኒት ቴስት መደረግ አለበት። ስሞል ቴስት ማለት ነው። ኢንቴግሬሽን ቴስት መደረግ አለበት። ኢንድ ቱ ኢንድ እንዴት ይሰራል? አክሰፕታንስ ቴስት መደረግ መቻል አለበት። የመጀመሪያዎቹ ሪኳየርመንቶች ተሟልተዋል ብለን እንድናስብ ማለት ነው። ሶ do we do it only development phase ላይ ብቻ ነው የምናደርገው? ይሄንን ነው አይደለም። on every stage ለምሳሌ አሁን ቅድም ስናወራ እንደነበረው የትላንትና ትምህርታችሁ ላይ መለስ ብላችሁ አስቡ። ልክ አፕሊኬሽን ኦር አንድ ኤስኤስአይኤስ ፓኬጅ ኦር አንድ ኢንቴግሬሽን ከሰራችሁ በኋላ ልክ ወደ ዩኤቲ ሲመጣ ወደ ቴስቲንግ ሲመጣ ቴስት ከተደረገ በኋላ ይመለሳል ወደ እናንተ። ይሄን አላሟላችሁ so we have to retest it again። በተመሳሳይ መልኩ ዩኒት ቴስት አድርጋችሁ ሪኳየርመንቱን አሟልታችሁ ልክ ስትልኩ እንደገና ቴስተሮች ደግሞ ቴስት ያደርጉታል አፕሊኬሽናችሁ ማለት ነው። ኦር የሰራችሁትን ሶፍትዌር they have to see it again። ልክ ቬሪፊኬሽን እና ቫሊዴሽን ኦን ዲቨሎፕመንት ላይ መጀመሪያ የተሰራው አፕሊኬሽን ላይ ያስፈልጋል ስንል አሁንም በተመሳሳይ መልኩ ባግ ፊክሳችሁ ላይ ኤረር ፊክሳችሁ ላይ ዲፌክታችሁ ላይ በተመሳሳይ መልኩ ይቀጥላል ማለት ነው። this is one of the beauties of software development life cycle። እያንዳንዷ ነገር በዲቴል መሰራት መቻል አለባት። I'm not saying that የምትሰሩት አፕሊኬሽን 100% ፐርፌክት ከኤረር የጸዳ ምናምን that's very very oblivious and naive መሆን ነው። that doesn't happen almost 99%, 99.9%። ግን ፕሮሰሱ በተቻለው መልኩ ኢንክሉሲቭ መሆን መቻል አለበት። እያንዳንዱ ፌዝ ላይ የምታደርጉትን ነገር ለሶፍትዌር ሴኩሪቲ ተጋላጭነት ኤክስፖዠር በማያጋለጥ መሆን መቻል አለበት። ሪኳየርመንት ያሟላ መሆን መቻል አለበት እንድንል ማለት ነው። now our end result during requirement gathering analysis was having a good document to help us in design this application።
ሪኳየርመንት ጋዘሪንግ ኤንድ አናላይሲስ ስንሰራ ፕላን ስናደርግ ለዲዛይን የሚጠቅመን ዌል አርቲኩሌትድ የሆነ ዶክመንት ማዘጋጀት ነው እንዲኖረን ማድረግ ነው። ኢንድ ሪዛልት ዲዛይናችን ላይ ዌል አርቲኩሌትድ የሆነ አርኪቴክቸር ሃይ ሌቨል ኤንድ ሎ ሌቨል አርኪቴክቸር እንዲኖረን ማድረግ ነው። ዲቨሎፕመንታችን ላይ ኢንድ ሪዛልቱ ዌል ዲቨሎፕድ የሆነ ኢፊሽንት ዳታ ኢንቴግሬት ዳታ ስዊፍት በሆነ መልኩ የሚንቀሳቀስበት አፕሊኬሽን ቢልድ ማድረግ ነው። እያንዳንዷ ፌዝ ምን አላት? ኢንድ ሪዛልት አላት። ቴስቲንግ ላይ ሪኳየርመንት ያሟላ ቬሪፋይ የተደረገ ቫሊዴት የተደረገ አክሰፕታንስ ክራይቴሪያ ያሟላ አፕሊኬሽን ተዘጋጅቷልና ወደ ቀጣዩ ፕሮሰስ መሄድ ይችላል ብሎ የሚሰጥ ግሪን ላይት ኢንድ ሪዛልቱ ነው ማለት ነው። ልክ ወደፊት አንዳንዶቻችሁ ስራ ላይ ያላችሁ ከሆናችሁ የምታዩት ነው። ሳይን ኦፍ የሚባል አለ። ልክ ቴስተሮች አፕሊኬሽናችሁ ዲቨሎፕ አድርጋችሁ ጨርሳችሁ ቴስተሮች ከሰሩ በኋላ አክሰፕታንስ ክራይቴሪያው ከተሞላ በኋላ ሳይን ኦፍ ይባላል። እኔ to the best of my knowledge ይሄን አፕሊኬሽን አይቼዋለሁ፣ ይሄን ሶፍትዌር አይቼዋለሁ፣ ይሄን ኤስኤስአይስ ፓኬጅ አይቼዋለሁ፣ to the best of my knowledge ሁሉ ነገር የተባለው ነገር ያሟላል፣ ስለዚህ ማለፍ ይችላል ወደ ቀጣዩ ፕሮሰስ ብለው ሳይን ኦፍ ያደርጋሉ፣ ቃላቸውን ይሰጣሉ ማለት ነው። እንደማለት አስቡት። so the end result እሱ ይሆናል ማለት ነው። now our application is ready to go live ቴስት ተደርጓል፣ ሪኳየርመንት ተሟልቷል፣ ስለዚህ ወደ ዩዘሩ እንላከው ነው አይደለ? ወደ ዩዘሩ የምንልከው ደግሞ በምንድን ነው? በዲፕሎይመንት ነው። ዲፕሎይ መደረግ መቻል አለበት። ኦኬ ኢን አን ኢንፍራስትራክቸር ለዩዘሮቹ ተደራሽ በሆነ መልኩ ሊደርስ በሚችል መልኩ መድረስ መቻል አለበት፣ ወይም ደግሞ ዲፕሎይ መደረግ መቻል አለበት። ዲፕሎይመንት ቤዚካሊ ልክ ቤቱ ከተሰራ በኋላ ሰዎች መጥተው ሲገቡበት እንደማለት ነው ባጭሩ። ወይም ደግሞ ልክ ሬስቶራንት ስትሄዱ ሼፉ መጥቶ አስተናጋጁ መጥቶ ይታዘዛችኋል፣ ሪኳየርመንታችሁን ይወስዳል፣ ከዛ ሼፉ ይሰጠዋል፣ ሼፉ ደግሞ ሰርቶ ምግቡን አዘጋጅቶ ያመጣላችኋል ማለት ነው። that's just the case in terms of ወደ ሌመን ዴፊኒሽን ስንቀይረው ማለት ነው። so ዲፕሎይመንታችሁ ሁለት ነገር ነው ማሟላት ያለበት። የመጀመሪያው this software ወይም ደግሞ ይሄ ኤስኤስአይስ ፓኬጅ ወደ ፕሮዳክሽን ኢንቫይሮንመንት one thing that I would like to discuss with you guys, for some of you እየሰራችሁ ያላችሁ ሰዎች you already know it, but some of you ዲፕሎይመንት ስንል we're not only talking about ወደ ዩዘር መላክ ብቻ አይደለም እያወራን ያለነው። so we have multiple environments ይኖሩናል። ፕሮዳክሽን ኢንቫይሮንመንት ይኖረናል፣ ዩኤቲ ኢንቫይሮንመንት ይኖረናል፣ ወይም ቴስት ኢንቫይሮንመንት ይኖረናል፣ ዴቨሎፕመንት ኢንቫይሮንመንት ይኖረናል። ሌሎች ስቴጂንግ ነው የሚባለው፣ ግን ሜን ኦፍ them ሜን ኢንቫይሮንመንትስ ፎር ዲፕሎይመንት ብለን ስናስብ ዴቭ ኢንቫይሮንመንት እናንተ እንደፈለጋችሁ የምታደርጉት ኢንቫይሮንመንት ነው። ቴስት ማድረግ ስትፈልጉ፣ ዲፕሎይ ማድረግ ስትፈልጉ እንደፈለጋችሁ የምታደርጉት ኢንቫይሮንመንት ነው። so I'm talking about from the perspective of a developer ነው እያወራ ያለው። ሶፍትዌር ዴቨሎፕመንት ላይፍ ሳይክል ኢን ጀነራል ስናወራ ዲፕሎይመንት ስንል ፕሮዳክሽን ዲፕሎይመንት ነው የምናወራው። ግን ዲፕሎይመንት ስንል ደግሞ አዘ ሴም ኢንስታንስ ዝም ብሎ ቀጥታ ቴስት ከተደረገ በኋላ ወደ ፕሮዳክሽን ኢንቫይሮንመንት ይሄዳል ማለት አይደለም። ቴስት ዲፕሎይመንት ልክ እናንተ ስራ ስትጨርሱ ዲፕሎይ አድርጋችሁ ቴስት ታደርጋላችሁ። የት ላይ? ዴቨሎፐር ኢንቫይሮንመንት ላይ። ቴስተሮቹ ደግሞ ኦኬ እኔ ቴስት ማድረግ ስለምፈልግ ዲፕሎይ አድርግልኝ ይላችኋል እናንተን የዩኤቲ ኢንቫይሮንመንት ወይ ደግሞ ቴስት ኢንቫይሮንመንት። ፋይናሊ እነዚህን ካለፈ በኋላ ቴስተሮቹ ቴስት ካደረጉ በኋላ ዴቨሎፐርም ሬዲ ነው፣ ቴስተሩም ሬዲ ነው። ስለዚህ አፕሊኬሽን ወደ ፕሮዳክሽን ወደ ላይቭ መሄድ አለበት ማለት ነው። ሶ ዩዘሮቹና አፕሊኬሽኑ ኢንተራክት ማድረግ አለባቸው። የዛኔ ግን ቴስተሮቹና አፕሊኬሽኑ፣ ዴቨሎፐሮቹና አፕሊኬሽኑ እናንተ ዩዘር ሆናችሁ ወይም ደግሞ ሪል ዩዘር ሆናችሁ እንደ ሲሙሌት ታደርጋላችሁ ማለት ነው። መጨረሻ ላይ ዲፕሎይ ስናደርገው ወደ ፕሮዳክሽን ኢንቫይሮንመንት ግን ሜን ኢንቫይሮንመንቱ ፕሮዳክሽን ኢንቫይሮንመንት ይባላል። ሶ ማይንድ ዩ ዲፕሎይመንት ስንል we're not only talking about the production deployment, we're talking about also lower environment deployments ስለሚያስፈልጉ ማለት ነው። ነገ ስራ ስትሰሩ ኮንፊውዝ እንዳያደርጋችሁ። so when we deploy the software into the production environment, pre-deployment ፌዞች ይኖሩናል። ላይክ እንዴት ነው ዲፕሎይ የምናደርገው፣ ምን ማካተት አለብን፣ ምን ሴኩሪቲ ፋክተሮች ኢንክሉድ መደረግ አለባቸው ምናምን የሚለው ማለት ነው። ግን ፋይናሊ ዲፕሎይ ካደረግነው በኋላ ደግሞ ምን መደረግ መቻል አለበት? ሰዎች ትሬን መደረግ አለባቸው አይደለ?
ይህንን አፕሊኬሽን ሰፖርት የምታደርጉት ይህንን ሶፍትዌር ይህንን ኤስኤስአይኤስ ፓኬጅ ሶፍትዌር ሰፖርት የምታደርጉት በዚህ መልኩ ነው ራይት። ለምሳሌ አሁን አንድ ዳታቤዝ አድሚን ኤስኤስአይኤስ የማይሰራ ከሆነ ኤስኤስአይኤስ ፓኬጁን ፕሮቴክት እንዲያደርግልን ሜንቴን እንዲያደርግልን የምንፈልግ ከሆነ we have to train him, we have to train her, right? And we have to also prepare a documentation. ይሄ አፕሊኬሽን ሪኳየርመንቱ ይሄን ይመስላል፣ ዲዛይን የተደረገው ይሄን ይመስላል፣ ዴቨሎፕ የተደረገበት መንገድ ይሄን ይመስላል፣ ዲፕሎይ የተደረገበት መንገድ ይሄንን ይመስላል፣ ቴስት የተደረገበት መንገድ ይሄንን ይመስላል፣ ወደ ፕሮዳክሽን የሄደበት መንገድ ይሄንን ይመስላል ብሎ ኢንክሉሲቭ የሆነ ዶክመንቴሽን ያስፈልጋል። ሰዎች ኮንፊውዝድ አይሆንም at the end of the day. Mind you, documentation is very, very, very important, not only for the stakeholders, but also for you. ለእናንተም በጣም ጠቃሚ የሆነ ነገር ነው። ምክንያቱም ነገር after 3 years 4 years ይህንን አፕሊኬሽን መልሳችሁ ብታዩት እናንተ እንዳልሰራችሁት ኮንፊውዝ ሊያደርጋችሁ ይችላል። it happens most of the time። ስለዚህ መለስ ብላችሁ ዶክመንቴሽናችሁን ስታዩ ኦኬ በዚህ መልኩ ነበር የሰራሁት ብላችሁ እንድታስቡ ስለሚያደርጋችሁ ዲፕሎይ ከተደረገ በኋላ ወይም ከመደረጉ በፊት ፕሪ ዲፕሎይመንት ዶክመንቴሽን ኤንድ ፖስት ዲፕሎይመንት ዶክመንቴሽን ብታዘጋጁ ይጠቅማችኋል ማለት ነው። we're not going to have much time, so ቶሎ ለመሄድ ሞክራለሁ። ዘግይተን ስለጀመረን ምናልባት 10 ደቂቃ ምናምን ልሰርቃችሁ እችላለሁ። then the last phase of software development life cycle maintenance ነው። ዲፕሎይ ተደርጓል፣ ከስተመሮች እየተጠቀሙት ነው ይሄንን አፕሊኬሽን ስሎ ሜንቴን ማድረግ መቻል አለብን ነው። እንዴት ነው ሜንቴን የምናደርገው? የትላንትና ትምህርታችሁ ላይ አስታውሱ። ባጎች ፊክስ መደረግ አለባቸው። ይሄ አፕሊኬሽን ይሄ ችግር ተፈጥሮበታል ኦን ፕሮዳክሽን ኢንቫይሮንመንት እና ፊክስ አድርጉት ትባላላችሁ ማለት ነው። ኦኬ አንዳንዴ ደግሞ ሃት ፊክስ የሚባሉ እንትኖች ይመጣሉ፣ ትኬቶች ሊመጡባችሁ ኢሚዲየትሊ ፊክስ ማድረግ ያለባችሁ ማለት ነው። ሶፍትዌሩ ወይም አፕሊኬሽኑ ኦር ፓኬጁ 2 ዓመት 3 ዓመት ከቆየና ኮምፓታብል ማድረግ ከፈለጋችሁ አፕዴት ያስፈልገዋል አይደል? ሶ you guys have to update it ማለት ነው። ኦር በመሃል ደግሞ አይ ዳታ የምታወጡበት መንገድ መቀየር ስለፈለግን ይህንን አፕሊኬሽን ሶርስ ሲስተሙ መቀየር መቻል አለበት፣ ኢንቴግሬሽን የሰራችሁበት መንገድ ብትባሉ አዲስ ፊቸር ነው እየመጣ ያለው አይደለ? ስለዚህ ይህንን አዲስ ፊቸር እንደገና በኤስዲኤልሲ ሰርታችሁ አታደርጋላችሁ ማለት ነው። ሶ ሜንቴናንስ ማለት ይህንን አፕሊኬሽን ቀጣይነት እንዲኖረው ይሄ ሶፍትዌር ቀጣይነት እንዲኖረው ኦን ኤቭሪዴይ ቤዚስ ሜንቴን ማድረግ ማለት ነው። ኦኬ ልክ መኪና ኦን ኤቭሪዴይ ቤዚስ ቼክ ማድረግ አለብን አይደለ? በደንብ እንጠቀምበት፣ ኦይል መቀየር አለብን፣ ሜንቴን ማድረግ አለብን። just like that ቤትም እንደዛ አይደለ? ክራክ ካለው ያንን ፊክስ ማድረግ ሜንቴን ማድረግ መቻል አለብን፣ አዳዲስ ፊቸሮች መቀየር እና ማለት ነው። ኦኬ so let's talk about feature of software development life cycle. I am 100% sure that ከዲስከስ ካደረግናቸው ፖይንቶች ፊቸሮቹ አውጥታችሁ ይሆናል። ያው ሲስተማቲክ አፕሮች ነው አንድን ሶፍትዌር ወይም ደግሞ አንድን አፕሊኬሽን ወይም ደግሞ አንድን ኢንፍራስትራክቸር ቢልድ ለማድረግ የምንጠቀምበት ሜቶዶሎጂ ነው። ለምንድን ነው የምንጠቀመው ብለን ስናወራ the beginning of our discussion ደግሞ ምን ብለን ነበረ? ኢንስቴድ ኦፍ ከአንዱ ወደ አንዱ እየዘለልን ከምንሄድ ስትራክቸር የሆነ ፍሬምወርክ እንዲኖረን እና ማኔጅ በምናደርግበት ጊዜ ደግሞ ተመልሰን የምናየው ዶክመንቴሽን እንዲኖረን ነው ሶፍትዌር ዴቨሎፕመንት ላይፍ ሳይክል የምንጠቀመው እና it also includes collaboration. አሁን የመጀመሪያው ፒክቸር የምታስታውሱ ከሆነ on the phases of software development life cycle እነዚህ ሰዎች ከስር ያሉ ስቴክሆልደሮች የምታዩዋቸው ፕሮዳክት ኦነሩ፣ ፕሮጀክት ማናጀር፣ ዳታ አናሊስቱ፣ አርኪቴክቱ፣ ዴቨሎፐሩ፣ ቴስተሩ፣ ዳታ አድሚኒስትሬተሩ፣ ዩዘሩ፣ ቴስተሩ ሁሉም ሰዎች ኮላቦሬት ያደርጋሉ። that's one of the best beauties of software development life cycle. ልክ ዲዛይኑ ላይ ችግር ካለባችሁ you guys are going to go into the system architect ወይም ደግሞ solution architect or technical architect አችሁ ሄዳችሁ ማውራት ትችላላችሁ። አፕሊኬሽኑ ላይ የተፈጠረ ችግር ካለ እናንተ ጋር መጥተው ይጠይቃሉ። ኤስኤስአይኤስ ፓኬጁ እየሰራ አይደለም ከተባለ እናንተ ጋር ነው የሚመጡት right? አይ የአፕሊኬሽን እኮ ይሄ ሪኳየርመንት አላሟላም ካለ ቴስተሩ እናንተ ጋር ይመጣል። እናንተ ደግሞ ቴስተሩ መጠየቅ ትችላላችሁ። ዲፕሎይ የተደረገበት መንገድ ትክክል ካልሆነ ዴቭኦፕስ ቲም ጋር ሄዳችሁ ትላንት ኢብሮ ሲያሳያችሁ እንደሆነ ኢብሮን ሄዳችሁ ይሄ ዲፕሎይ የተደረገበት መንገድ ይሄንን ሪኳየርመንት እያሟላ አይደለም ብላችሁ ማውራት ትችላላችሁ። so it facilitates collaboration between teams ማለት ነው። የአንድ ሰው ስራ ብቻ አይሆንም ወይም ደግሞ የአንድ ሰው ሪስፖንሲቢሊቲ ብቻ አይሆንም። there is
ኮላቦሬሽን ወርክ አት ዘ ሴም ኢንስታንስ ደግሞ ኢንዲቪጁዋል የምትሰሯቸው ነገሮች ይኖራሉ ማለት ነው። ሶ ሶፍትዌር ዴቨሎፕመንት ላይፍ ሳይክል እንዳያችሁት ኦን ኤቭሪ ፌዝ ሪገረስ የሆነ ቴስቲንግ ያስፈልገዋል እና ቫሊዴሽን። ኦኬ እቺ ነገር በዚህ መልኩ ነው የተሰራችውና ትክክል ነች፣ ቫሊዴት እናርጋት፣ ታልፋለች፣ ዲፕሎይ ትደረጋለች። then the next feature በተመሳሳይ መልኩ አንድ ፕሮሰስ ብቻ በመጠቀም ስዊፍት የሆነ ሶፍትዌር ዴቨሎፕመንት እንዲኖራችሁ ያደርጋል ወይም ደግሞ ኢንቴግሬሽን ፓተርን እንዲኖራችሁ ያደርጋል ማለት ነው። then it will help you also in managing the project above all ሪሶርሳችሁ የማ ወዴት መሄድ እንዳለበት ደግሞ ይነግራችኋል ማለት ነው። ዴቨሎፐሩ ዲዛይን ላይ አትከቱትም ኦር ዴቨሎፐሩ ዲፕሎይመንት ላይ አትከቱትም። I'm not saying that መስራት አይቻልም አይደለም እያልኩ ያለሁት፣ ግን ኢፌክቲቭ በሆነ መልኩ እንድትጠቀሙት ማን ምን ላይ ኤክሴል ያደርጋል የሚለው አውቃችሁ የት የት መመደብ እንዳለበት እንድትሰሩ ያግዛችኋል ማለት ነው። ኦኬ we have 5 minutes and let's go for it። ይሄን በምንሰራበት ጊዜ ሶፍትዌር ዲቨሎፕመንት ላይፍ ሳይክል ይሄንን ሁሉ ፌዝ እንዴት ነው ታዲያ ማኔጅ የምናደርገው ነው አይደለ? ማን ነው እንዴት ነው ማለት ምን ተጠቅመን ነው ማኔጅ የምናደርገው? ያ ፕሮጀክት ኢኒሺየት መደረግ አለበት፣ ፕላን መደረግ አለበት፣ ኤክሲኪዩት መደረግ አለበት፣ ዲፕሎይ መደረግ አለበት፣ መጨረሻ ደግሞ ክሎዝ መደረግ አለበት አይደለ? ጎሎቹ አቺቭ ተደርገዋልና ሌትስ ክሎዝ ኢት ኤንድ ሌትስ ጎ ቱ ዘ ኔክስት ቻፕተር መባል መቻል አለበት። ስለዚህ ፕሮጀክት ማኔጅመንት ሜቶዶሎጂ ያስፈልገናል ማለት ነው። እነዚህ ሜቶዶሎጂዎች ወይም ደግሞ ፕሮጀክት ማኔጅመንት ሜቶዶሎጂ አንድን ፕሮጀክት ወይም ደግሞ አንድ ሶፍትዌር ዴቨሎፕመንት ላይፍ ሳይክል ቀደም ብለን ነበር። ሶፍትዌር ዴቨሎፕመንት ላይፍ ሳይክል አንድ ፕሮጀክት ኢፌክቲቭ በሆነ መልኩ እንድንሰራ ይረዳናል። ፕሮጀክት ማኔጅመንት ደግሞ አንድ ሶፍትዌር ዴቨሎፕመንት ላይፍ ሳይክል ኢፌክቲቭ በሆነ መልኩ ኮንሲስተንሲ እና ኤፊሺየንሲ ባካተተ መልኩ ሰክሰስፉል አውትካም እንዲኖረው ይረዳናል ማለት ነው። የፕሮጀክት ማናጀሩ ስራ ሜይንሊ ፕሮጀክቱን ማኔጅ ማድረግ፣ ፕሮጀክት ማኔጅመንት ውስጥ ኢንቮልቭ ማድረግ በደንብ። there are different methodologies. There is agile, there is waterfall, there is kanban, lean, hybrid. famous የሚባሉት ግን ሁለት ናቸው። the main ones are the waterfall methodology, project management methodology, and the second one is agile methodology ተብሎ ይጠራል። so በፒክቸር ለማስረዳት this is waterfall methodology። አንድ ፕሮሰስ ነው ያለችው፣ ኮስታችሁ የታወቀ ነው፣ ታይማችሁ very strict ነው። ኦኬ so there is no way ለምሳሌ አሁን ዲቨሎፕ እያደረጋችሁ ችግር ቢፈጠር ተመልሶ አይሄድም፣ ወደ ኋላ አይሄድም። there is no way so everything has to be ended at the beginning። ከመጀመሪያ ጀምሮ ኢኒሺየት ሲደረግ ፋይናላይዝ ተደርጎ ነው። so the progress is it flows towards through phase of requirement design implementation ወጥ በሆነ መልኩ ማለት ነው። ኦኬ ሶ በእያንዳንዱ ፌዝ ክሊር ኤንድ ዌል ዲፋይንድ የሆነ ስቴጅ መኖር መቻል አለበት። ለምሳሌ አሁን ዲዛይን ስታደርጉ there is no way ወደ ሪኳየርመንት ተመልሳችሁ መሄድ አትችሉም። በቃ ክሊር ተደርጎ አዎ ይቺ ነች የምታስፈልገን ተብላ መታወቅ መቻል አለባት ማለት ነው። very easy ነው አንደርስታንድ ለማድረግ as you guys can see ምክንያቱም there is no በየጊዜው ፍሌክሲቢሊቲ ስለሌለው ስለማይቀያየር ማኔጅ ለማድረግም ቀላል ነው። ሶ አንድ ወጥ ፕሮሰስ ነች የምትሄደው ማለት ነው። ፌዞቹን ኢንክሉድ ስታደርጓቸው ፒክቸር ስታደርጉት ጭንቅላታችሁ ላይ ኢኒሺየት ይደረጋል፣ ፕሮጀክት ይቀጥላል ዳውንዋርድ ማለት ነው። ዲዛይን ይደረጋል፣ ኢምፕሊመንት ይደረጋል፣ ቴስት ይደረጋል፣ ዲፕሎይ ይደረጋል። በቃ አበቃለት እዛ ላይ። ዲፕሎይመንት ላይ ችግር ቢፈጠር ተመልሳችሁ አትሄዱም፣ ወይም ደግሞ ቴስቲንግ ላይ ችግር ቢፈጠር አይችን እንቀይራት ብላችሁ አትቀይሩትም። ምክንያቱም ኦልሬዲ ጨርሳችሁ ነው መምጣት ያለባችሁ። ሊሚትድ የሆነ ፍሌክሲቢሊቲ ነው ያለው። ፕሮዳክቱን ደግሞ የምታዩት መጨረሻ ላይ ነው። ለምሳሌ አሁን እነዚህ ፕሮሰሶች ስናይ በቃ ቤቷ ከተሰራች በኋላ ብቻ ነው የምታዩት፣ ከዛ በፊት አታዩት። ኦኬ ሶ ስኮፑ በጣም ጠባብ ይሆናል ማለት ነው። ሁለተኛው አጃይል ሜቶዶሎጂ ብለን የምንጠራው ቬሪ ኢተሬቲቭ ነው which is a little bit flexible ነው። ከሌላ አንፃር ስታዩት እንደምታዩት ከሆነ ሪኳየርመንት ዲዛይን ዲፕሎይመንት ይሄድና ቴስቲንግ ላይ ችግር ካለ ወደ ዴቨሎፕመንት ይመለሳል ማለት ነው። ኦኬ ቴስት ይደረጋል፣ ዲፕሎይ ይደረጋል፣ ተመልሰን ደግሞ ፊቸር ካለ እንደገና ዲዛይን እናደርጋለን፣ ዴቨሎፕ እናደርጋለን፣ ቴስት እናደርጋለን። እንደ ሉፕ ሆኖ ይቀጥላል ማለት ነው። ኦኬ ሶ from this as you guys can see it በቀላሉ
ከእንትኑ እንደምናየው ፍሌክሲቢሊቲ ያለው ማለት ነው ለመቀየር። የመጀመሪያው ዋተርፎል ነው፣ ወጥ ነች። ዲፕሎይ ከተደረገ በኋላ ፕሮዳክቱን የምታዩት የመጀመሪያው ላይ ዲፕሎይ እናደርጋለን፣ ቴስት እናደርጋለን፣ ዲዛይን እናደርጋለን፣ ፕላን እናደርጋለን፣ ላውንች እናደርጋለን። መልሰን ሌላ ፊቸር ደግሞ እንደዛ ማድረግ እንችላለን። የአፕሊኬሽኑ ፊቸር እንደዛ ማድረግ እንችላለን። ለምሳሌ አሁን አንድ ኢማጂን አድርጉና አንድ የከስተመር አፕዴት ፕሮሰስ የሚሰራ ኤስኤስአይስ ኢንቴግሬሽን የምንሰራ ከሆነ ዳታውን መጀመሪያ አውጥተን ዲፕሎይ ማድረግ እንችላለን፣ በአጃይል ሜቶዶሎጂ ከሆነ ማለት ነው። እቺ ፓርት ብቻ ዲፕሎይ መደረግ ትችላለች። ዘን ትራንስፎርም መስራት እንችላለን። ዘን ዳታ ኢንሰርሽን መስራት እንችላለን። ዳታ ክሊንሲንግ መስራት እንችላለን። ፊቸሮቹ አንድ ላይ ሳይሆን ወጥ በሆነ መልኩ ሳይሆን እያንዳንዱ ፊቸር ራሱን የቻለ አንድ ፕሮዳክት መሆን ይችላል ማለት ነው። ኦኬ ሶ ቤዚክሊ ፍሌክሲቢሊቲው ቬሪ ሃይ ነው። ፍሪኩዌንት እና ኢዚ ስሞል የሆነ ዴሊቨሪም ይኖርባል ማለት ነው። ኦኬ ሃይ ከስተመር ሳቲስፋክሽንም አለው። ምክንያቱም ከስተመሮቻችሁ እያሳያችኋቸው ነው የምትሄዱት። ኦኬ ይቺን ፊቸር አሁን ሰርተናል፣ ይቺ ፓርት አሁን አልቃለች፣ ይቺ ዲፕሎይ ተደርጋለች እያላችሁ። የዋተርፎል ከሆነ ግን እስከ መጨረሻ ድረስ አያዋትም አፕሊኬሽኑ። ኦኬ ኢት ሪሊ ኒድስ አክቲቭ ኢንቮልቭመንት ኤንድ ኮሚትመንት ኦፍ ኤቭሪ ቲም ሜምበር ያስፈልገዋል። እያንዳንዱ ሰው ማየት መቻል አለበት። በእያንዳንዱ ፌዝ ላይ ኢንቮልቭ እያደረገ መስራት መቻል አለበት። which means ፕሪዲክታቢሊቲ ላክ ያደርጋል ማለት ነው ሎንግ ተርም ፕላኒንግ ሲኖረው። ምክንያቱም አጭር ፌዝ ነው እየሰራን እየሄድን ያለን። ኦኬ ግን ቬሪ ቬሪ ፍሌክሲብል ነው። ፍሪኩዌንት የሆነ ዴሊቨሪ ስራችሁን ባጭር የምታዩበት መንገድ ይሰጣችኋል። ሌሎች ሜቶዶሎጂዎችም አሉ። ፕሮጀክት ማኔጅመንት ቅድም እንደነገርኳችሁ ሃይብሪድ አለ፣ ሊን አለ፣ ካምባን ይባላል። ግን the main ones የምናያቸው አጃይል ሜቶዶሎጂ እና ዋተርፎል ሜቶዶሎጂ ናቸው። our last concept is going to be okay software development life cycle የቆየ ፕሪንሲፕል ነው ወይም ደግሞ የቆየ ሳይክል ነው። what are the challenges? ምንድን ነው አሁን these days ፌስ የሚያደርገው ቻሌንጅ? The main one that I from also my expertise on security is software development life cycle security ነው በደንብ የሚያሰጋው ብዬ ነው የማምነው። or that's also the factor መጀመሪያ ሳወራችሁ የምታስታውሱ ከሆነ that's why we need secure software development life cycle, not only software development life cycle ብቻ አይደለም የሚያስፈልገን, we need also secure የሆነ software development life cycle. security ብለን ስናወራ not only on the phase of designing or on the phase of development or testing or deployment, we're talking about security on every phase ያስፈልገዋል ነው። ሁለተኛው ደግሞ on every time software development life cycle ስኮፑ እየሰፋ ሊሄድ ይችላል። በተለይ ደግሞ change request ኦኬ እችንም ኢንክሉድ አድርጓት እችንም ጨምሩ በሚባልበት ጊዜ ስኮፑና የምትሰሩበት ማግኒቲዩድ እየሰፋ ስለሚሄድ ዲሌይ ሊያጋጥም ይችላል እና ኮስቱ ደግሞ እየጨመረ ይሄዳል ማለት ነው። ሁለተኛው this is a great news for you guys, very limited የሆነ availability of skill ነው ያለው when it comes to the full scale software development life cycle. We don't have that many people software development life cycle effective በሆነ መልኩ from initiation እስከ መጨረሻ ድረስ ሊጓዙ ይችላሉና እዚህ ላይ ስኪል ከተደረገ እዚህ ላይ ኤክሴል ከተደረገ በደንብ ማርኬቱን ፔኔትሬት ማድረግ ይቻላል ማለት ነው። if there are any poor communications between stakeholders and development teams, then that's a headache. That's something that you have to avoid all the time. ቅድም ታስታውሱ ከሆነ ዲስከሽኑን ስንጀምር ምን ብያችሁ ነበር? if your design, if your requirement gathering is bad, your application, there is high possibility that your application is going to be bad. So effective communication, መጠየቅ፣ ጥያቄዎችን መጠየቅ፣ ያልገባችሁን ነገር በደንብ መጠየቅ፣ መጎትጎት። there is no ሲሊ ይሄ ጥያቄማ ሲሊ ጥያቄ ነው የሚባል ነገር የለም። okay, you guys can ask any question that you wanted instead of ሳትጠይቁ ቀርታችሁ ነገሮች ከሚበላሹ it's better to ask. so effective communication ያስፈልጋችኋል ማለት ነው። okay, and the other challenge is these days የምታዩ ከሆነ the involvement of AI, machine learning, security breaches, software ዲዛይኖች software ሲስተሞች በጣም ኮምፕሌክስ እየሆኑ ነው። not only on the design part but also on the implementation part. so more of include ባደረጋችሁ ቁጥር ያንን ስኪል ሴት ማርኬቱንም በደንብ መሸፈን ትችላላችሁ ማለት ነው። የመጨረሻው ኦልሬዲ ያወራነው ነው
identifying and mitigating risks throughout the SDLC process ይህን ማድረግ ያለብን ደግሞ መጨረሻ ላይ ሳይሆን ዲቨሎፕ ካደረግን በኋላ ዲፕሎይ ስናደርግ ሳይሆን on every phase እያሰብን መሄድ መቻል አለብን። እንዴት ነው ሪስክ ቢመጣ ኤረር ቢመጣ ነገር ወይም ደግሞ ብሪች ብንደረግ ምንድነው ማድረግ ያለብን? there is no 100% security የለም I understand ግን as a same instance ደግሞ በተቻለን መጠን ምንድነው ኢንክሉድ ማድረግ ያለብን? so it's really a challenge for software development life cycle ፈጣን የሆነ ፕሮሰስን ፈልገን ሴኩርድ የሆነን ፈልገን ፐርፎርማንሱም መሄድ ፈልገን ሁሉም ነገር ኢንክሉድ ማድረግ ይከብዳል ከካምፓኒ አንፃር ብቻ ሳይሆን even from the stakeholders አንፃር ማለት ነው። ግን በተቻለ መጠን እነዚህ ነገሮች ኢንክሉድ መደረግ መቻል አለባቸው የሚል ኮንሰፕት ነው። ቻሌንጆቹ ይሄንን ይመስላሉ። so in general software development life cycle it's a combination of many phases. The main phases in software development life cycle are requirement gathering, planning and analysis, designing, development, testing, deployment and maintenance. ፊቸሮቹ ደግሞ ኢፌክቲቭ የሆነ ኮንሲስተንት የሆነ ዳታ ኢንተግሬት የሚደረግበት ዳታ ዊዛውት ኤኒ ፕሮብለም ፍሎ የሚያደርግበት ሲስተም ሶፍትዌር ኢንፍራስትራክቸር ፓኬጅ ቢልድ ማድረግ ነው። በእያንዳንዱ ፌዝ የተለያዩ ስቴክሆልደሮች አሉ፣ ኮላቦሬሽን ያስፈልገዋል። ፕሮጀክት ማኔጅመንቱ ደግሞ ወይም ደግሞ ሶፍትዌር ዲቨሎፕመንት ላይፍ ሳይክል ማኔጅ የሚደረግበት መንገድ ደግሞ የተለያዩ ሜተዶች አሉ። the main ones are agile methodology. The famous one is agile, waterfall also you can see it here and there. Kanban, lean, hybrid የሚባሉ ሌሎችም አሉ። ቻሌንጆቹ የሶፍትዌር ዲቨሎፕመንት ላይፍ ሳይክል ደግሞ ሴኩሪቲ፣ ኮስት and limited availability of highly skilled people who can initiate a project and take it all the way down ማለት ነው። እነዚህ ይመስላሉ። የዛሬ ዲስከሽናችን ይሄንን ይመስላል። ሆፕፉሊ ኢንጆይ አድርጋችኋል ብዬ አስባለሁኝ። ከሞላ ጎደል ባለን ሰዓት ከቨር ለማድረግ ሞክረናል ያሉትን ነገሮች። ጥያቄ ካላችሁ ኋላ በደንብ ዲስከስ እናደርጋቸዋለን። ከእናንተ የሚመጡ ጥያቄዎችም እንደ መማሪያ እንጠቀምባቸዋለን። doesn't mean that I know everything, it means that I can take anything from you guys also. Yeah, so thank you so much and yeah, talk to you later. Nahom, I will turn you back. No, actually the one point number actually I think you can answer it on the way. Okay. Is there a benchmark to measure or testing an application? Perfect, that's actually a good question. Yeah, there is always not a kind of a benchmark. Many other galu to give you from my current work. Application software develops ladder when demo basically I'm doing an API which is a little bit of different what you guys most of you guys are going to see. Develop ካደረግን በኋላ ፊቸሮች ይኖሩታል at the beginning. ፊቸሮቹ ምንድናቸው? የከስተመር ኢንፎርሜሽን አፕዴት መደረግ አለበት እና ዩአይዩ ላይ ዲስፕሌይ ማድረግ መቻል አለበት። ፎን፣ ኢሜል whatever ዲቴይል የሚመጣው ማለት ነው። ሶ አፕሊኬሽኑ ይሄንን የሚቀበለው በምን መልኩ ነው? ዳታዎቹ ዲፋይን ተደርገዋል። ሪኩዌስቱ እና ሪስፖንሱ ዲፋይን ተደርጓል። ሶ ቴስተሩ ምን ያደርጋል? ቴስት ኬዝ ያወጣል ማለት ነው። ቴስት ኬዙ ሲያወጣ ምን የሚባል ኮንሰፕት አለ? something that you guys are going to see in the future, acceptance criteria የሚባሉ ቤንችማርኮቻችን እነዚህ ናቸው። acceptance criteria ማለት እነዚህ ነገሮች ኢንክሉድ ካልተደረጉ የአፕሊኬሽን ፌል አድርጓል ወይም ደግሞ አላለፈም ብሎ መጣል ይችላል ማለት ነው። ሶ ቤንችማርኩ ቴስተሩ ፕሮጀክት ኦውነሩ አንድ ላይ ሆነው የሚያወጡት acceptance criteria ነው። መጀመሪያ acceptance criteria ዲፋይን የሚደረገው ፕሮጀክት ኦውነሩ ነው። እነዚህ ነገሮች ፕሮዳክት ኦውነሩ ነው። እነዚህ ነገሮች፣ እነዚህ ፊቸሮች፣ እነዚህ ሪኳየርመንቶች ኢንክሉድ ካላደረግ የአፕሊኬሽን አያልፍም እና acceptance criteria ይሄ ነው ብሎ ዲፋይን ያደርጋል። ቴስተሩ based on this acceptance criteria ቴስት ኬዝ ያወጣል ማለት ነው። ስለዚህ በእያንዳንዱ ቴስት ኬዝ ላይ ለምሳሌ አሁን ኢሜል የሚባለው ኢሜል የምትለዋ ዳታ ሪኩዌስት ላይ ስትመጣ ስትሪንግ ሆና ወደ ታርጌት ሲስተሙ ሲሄድ at the end of the process for instance ኤጅ ከሆነ ነምበር መሆን አለባት። መጀመሪያ ስትመጣ ስትሪንግ ከሆነች እኔ ሳስገባ ግን ስትሪንግ አድርጌ ካስገባኋት ፌል አድርጋለች ማለት ነው። ስለዚህ acceptance criteria አላሟላም፣ የሱ ቴስት ኬዝም አላለፈችም። ሶ ቤንችማርኩ acceptance criteria ነው መጀመሪያ ዲፋይን የምናደርገው። acceptance criteria ለቴስተሩ ቤንችማርክ ይሆናል። ለኔ ደግሞ ለዲቨሎፐር እነዚህ ነገሮች ዲቨሎፕ ካደረኩኝ በኋላ መሟላታቸው አለመሟላታቸው ቲክ እያደረኩኝ መሄድ መቻል አለብኝ ማለት ነው። ሶ our benchmark is basically
the acceptance criteria that we define at the beginning of our process during the development process. Any other question? ሌላ ጥያቄ ቮይስ ጥያቄዎች በኋላ ላይ ነው የምንወስደው። ደምቀ ከኛ ሴሽን በኋላ ፍቅረ ማርያም እና ደምቀ ቮይስ ጥያቄዎች በኋላ ላይ እንወስዳለን። ሶ አይ ቲንክ ሄኖክ ጨርሰናል የመጀመሪያውን ሴሽናችንን። ከ30 ሚኒትስ ላንች ብሬክ በኋላ ደግሞ ተመልሰን የጆብ ሃንቲንግ ስኪል ሴሽናችንን እንቀጥላለን ማለት ነው። ፐርፌክት። ቴንክ ዩ በጣም ሄኖክ።